جروم جروم يا دباب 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 راس ما بيت عبيت ليت عينا جروم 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 تلا سلام سلام I don't deserve him. I gabbany. Matfonim yun malkamun. I gabbany below. Miserable mihun socha. Malet. Yay gabbany. He matfo. Indeed, he does a binyal. Lemon in any nut motalich. Lemon in Honanagari jammer put nagar failure. Yay gabbany. Madame Belen. Larasachin. ሚገባን ነገር ይሄንም ይገባኝ ብለን ጀጅመንት እናረጋለን at the same time ደሞ መልካም ነገር ሲሆንልን i don't deserve this እኔ ምን አድርጌ ወሬው እንኳን ይሄ ባይኖር ግን በየትኛውም ነገር satisfied ያለ መሆን ስሜት በዚህኛው እኔ አይገባኝም በሚለው ይታያል ደጋግሜ እንደምለው ኤልያስ ሽታውን እኔ እኮ በደስታዬ ራሱ ደስተኛ አይደለሁም ሲል ليلي فلقو دستا I don't deserve دستا بلو عندت لجا قال له اندازي مكر كمت اي كن سووش محال عندو عنات دستا نياس التون كريلاتال لمن لجوش نبروات نا تداروان فتال لج ليلة relationship بوستنات سلزي سوا دستا نياس التون لجوشوان على في النتساتوس دبتنا نمي مسلات بل بالو علي قلات درسو بكا ሮጣ አምልጣ ወጣን ስለዚህ ልጆቹ ከሱ ጋር ናቸው አባታቸው ነው ያስብላቸዋል ባያስብላቸው አይመለከታትም ለምን ኦሬዲ ላይፍ ኤንድ ዴዝ ሆኖ ነው አማራጫ ወጣቸው እንጂ ፈልገው አይደለም ስለዚህ ደስተኛ መሆኗን ከርስ ያረጉባታል ልጆቿ ሊኖዋ ውስጥ ነው ግን ይሄ ራስዋ ስለነቦና ችግር እንጂ ልጆቿ ምንም አላረጉ የራሳቸው ህይወት ነው እንዳውም ብዙ ጊዜ ልጆች ልጅ በልጅነቱ መከራም ያገኝ መልካም ነው እንዲል መጽሐፍ በልጅነታቸው መከራ ማየታቸው ለ ቀጣይ ህይወታቸው ስለነቦና ጥንካሬ ነው የሚፈጥርላቸው እንጂ እሷ ጎናቸው ተገኝታ ሁሉ የሚፈልጉትን ብታረግላቸው ደስተኛ ቢሆኑ የተሳካ ህይወት ቀጣይ ይመራሉ የሚል ዋስትና የለው ሶ ደስተዋን ከርስ የምታረግበት ምክንያቶቿ ናቸው ልጆቿ እሷ ደስተኛ መሆን የሚገባት አይመስላት አንድ ልጅ አለ ሌላው እንደዚህ አሜሪካን የሚኖረው ቴስላ መኪና ምን ያህል ሆነ አላቀመው ውድ እንደሆነ ግን ይገባኛል ኤሌክትሪክ መኪና ነው በኪራይ ሊሰራይ ሞከረዛ ኡበር ምሰራ ልጅም ሲነግረኝ ቴስላ ለከራብይ ተወደደብኛል ይሄኛው ገዛው ገዝቶት ግን መጥቶተኛ ተደብሯል ከመግዛቱ በፊትና ከገዛው በኋላ በልጁ ህይወት ላይ ምንም አይነት ለውጥ የለም መደሰት አቃተው ኦኬ ይሄ ልጅ ባለው ደስ ደስ የሚያሰኙ ሌሎችን ሰዎች ደስ በሚያሰኙ ጉዳዮች እንዲደሰት ለማድረግ የሰራውት ስራ ምንድነው ስብእናውን ነው እንዴት ይሆናል መሰለኝ ስብእናውን ነው የሰራውት ስብእናው እንዴት ይሆናል የሆነን መልካም ነገር ደስ የሚያሰኝ ነገር ተቀብ ወስደን ወይም ሱጋ ደርሰን ደስ የሚያሰኝ የሆነ በብዙ ሰዎች ዘንድ ደስታ የሚፈጥር ነገር ኛ ጋር ሲደርስ ደስታ የማያመጣው ስብእናችን ዲዘርቭ ማድረግ ስለማይችል ያንን ነገር እኛ ውስጥ ሆኖ ከኛ ቁጥጥር ውጪ የሚሰራ አካል ይሄ ሰልፍ ምላችሁ ልጅ ማይ ሰልፍ ምንለው የኔ ማንነት ምናም ሰልፍ ምንለው እሱ ብዙ ጊዜ አውርቼበታለሁ እሱ ሰልፍ ያየዋል ሰውየውን ያየዋል you don't deserve ይለዋል በስሜት በንግግራ በተውቱ አይደለም በስሜት በፍላጎት ደስተኛ ያለ መሆን ቆንጆ ሚስት ጥሩ ትዳር ሀብት የሆነ ደስ የሚያሰኝ ፕሮግራም ምናምን ላይ ምንም አይነት ስሜት ማጣት የሚመጣው አይ ዶንት ዲዘርቭ ዚስ ሺት ይሄንን አይነት ጥሩ ነገር የሚገባው ሰው አይደለሁም ብሎ ሰውየው ሲያምን ማለት ሲያምን ሳይሆን ተቀባዩ ሰውዬ እቺ ቆንጂዬ ነገር ብትሆን እቺን የሚቀበለው በኃይሉ
طوات بجزي من نسانا جنزب سلالو دستاوچون هلو ما يرغنو وي مثالي بي مقام دس بيلين بيقنو አልقمم جنزب سلاطاو ሳይሆን በየገን በየቀኑ መጋም ሰውነቴን ስለሚጎዳው ውጪ ያለውን ህይወት ስለሚያስመልጠኝ ምናምን ብሎ የሆነ ስፔሲፊኬሽን አውጥቶ አላረገው ስለምችል የሆነ ሰው በብዙ ነገር መበልጠው ሰው እኔ ፊት ሲሳሳት ወይም ልክ ያለው ነገር ሲያረግ ምን ያህል ትግስት አለኝ ኤጎይስቲካሊ ሳይሆን እንዴት በኔ ላይ ያንን የሱን ስተት ትክክለነት አይቶ ይስተካከላል እኚህ ሁሉ ኳሊቲዎች ከሌለው ይሄ ስብእና ይሄንን በመቀበል ብቻ ደስተኛ ይሆናል የሚል ማረጋግጫል ዋስትናል አይ ዶንት ዲዘርቭ ይላል ይሄ ሰው ምን እኔ ነኝ ያለች ምርጥ ነገር ሰጠነው አይቷት ስሜትም ማትሰጠው ከሆነ ተቀባዩ አካል ጋር ችግር አለ ይሄንን የተቀበለው አካል አይ ዶንት ዲዘርቭ የሚለው ስለዚህ ስብእና ያስፈልጋል ስብእናው ነው የስጦታውን ወይም ያንን ፊል ለፊቱ ያለውን አሪፍ ነገር ክብደት የሚሰጠው ይሄ ቴንስላ ገዛ ያልኳችሁ ልጅ በሂደት ስብእናው ላይ ሰራ without nothing ራሱን ማክበር እንዲችል ስታንዳርድ አወጣለ ላይፉ በዛ ስታንዳርድ መሰረት አንድ ሌላ ሰውን በዛ ስታንዳርድ ቢያየው በዛ የስብእና መለኪያ ቢያየው ሊያከብረው የሚችለውን አይነት ስብእና ውስጡ ሲኖር መኪናው ለመጀመሪያ ጊዜ ያስደሰተች እንዴት እንደተደሰትኩኝ አጠይቁ ቆንጆ ሆቴል ግባና ውድም ቢሆን አንዲት ኩባያ ሻይ ጠጥተውታልኩት ለምሳሌ እኔ አሜሪካ ብሄድ ሜድባቸው ሞታዎች እዚህ ሆኜ በሆሊውድ ሙቪ ይሁን በዶክመንተሪ ያየዋቸው ቦታዎች እዛ ሲሄድ ላልሄድባቸው ይችላል አሁን እንደዛ አይነት ቦታዎች እንዲሄድ አደረኩት ትልቅ ሆቴል ገባ እዛ ሄደ እንድታነብ መጽሐፍ ገብተ እንድታነብ አልኩት እሺ ብሎ አሰሪቻል 30 ደቂቃ ለማንበብ ገባ ቁጭ አረኩት አለ መጽሐፍ ከዛ ቤቱን አየሁት አለ ኦልሞስት ይሄ በቃ ፋንታሲው የመጨረሻ ክላስ የሆነ ትልልቅ ሆቴል ገብታችሁ ታቁ ሆነ ታስ አይታላችሁ በጣም በቃ ደስ የሚል ኢንቫይሮንመንት ነው አለ ከዛ ደግሞ ሰዎቹን አየዋቸው ክላሳቸው የሚጠቀሙበት የሚጫወቱበት አብታሞቹን ማለት ነው እዛ ካይ የሚያዘወትሩትን አያዋቸው ሌላ ዓለም ያለው መሰለኛል ደስ አለኝ በጣም አለ ከዛ ስወጣ ስፖርት ደሞ ጀምሯልና ቲሸርቱ አዲስ ቲሸርት አዲስ ግዛብየው ጃኬት ነው መሰለኝ ገዝቷል ስፖርት ጀምሯልና ጃኬቷን ለብሷታልና ጃኬቷም ስሜት ሰጠችው ስታንዳርዱ ከፍ ሲል ከጓደኞቹ ጋር ብዙ ትርጉም አልሰጠው ጃኬቱን ገዝቶ ዝም ብላ ሰርቻለሁ ልብስ የተባለ ያልኩት ለብሷል እዛ ሆቴል ገብቶ ስወጣ ፓርኪንግ ሎት ነው ያቆምኳት አለ ቴስላው መኪና እጄ ሳውጣት ለመጀመሪያ ጊዜ መኪናዬን ፊል አረኳት በጣም ደስ አለችኝ አብታሞቹ መኪና መሐከል ላይ ቆመችው መኪና የመጀመሪያ ትርጉሙ ስጠይቀው ቦታ ከቦታ ቦታ መመላለሻ ነው አለኝ ከዚህ ፊት እንደምላችሁ አንድ ነገር አንድ ብቻ አይደለም ትርጉሙ ብዙ ሌሮች አሉት እንደ ውቀታችንና እንደ ስሜት መጠናችን ብስለት የሚተረጎሙ ትርጉሞች ብዙ አሉ። ከቦታ ቦታ መሸጋገሪያ ነው አለኝ። ክላስ አይደለም ማለት ነው። አሁን እንደ ክላስ እንደ ሶሻል ክላስ አላየውም። ኦኬ። አሁን ሶሻል ክላሱን ነው ፊል ያደረገው ይሄ ልጅ። መኪናውን ሄዶ ዛያብታቦሹ መኪና ማከለ ሲያቆማ ከኩያናት ለራሱ ስታንዳርድ ሰጠ ማለት ነው። ያ ስታንዳርድ መኪናዋን ስሜት እንድትሰጠው አደረገ። ስለዚህ እዛ ቦታ ዲዘርቭ የሚያደርግ ሰው መሆኑን ግን ማወቅ አለበት እንዲያውቅ ስብእናው ላይ መሰራት አለበት ስብእናው ትንሿንም ነገር ያከብራል እቺን ስክሪፕቶ ለምሳሌ እኔ ቁምጣ ለምሳሌ እኔ በጣም ዶፓሚን የሚለቅብኝ ሰው ነው ከትራማየም ጋር ተያይዞ ሊሆን ይችላል ከወገበታች ይጫጫው ስለነበርኩ አሁን ትንሽ ስጋ ሳበቀል ቁምጣ ለብሶ ወክ ማድረግ በአድቫንስ ጫማ እኔ እንጃ ኦርጋዝም ነው ለኔ በጣም ደስ ይለኛል ስፖርቴን ሰርቼ እሷ አለብሽ ስወጣና ስለዚህ እንቱን ሶሻል ክላሱ ፊል እንዲያደርገው ዲዘርቭ የሚያደርግ ሰው መሆን አለበት ስለዚህ ሰውነቴን ትንሽ ከፍስ አድርገው
እዛ በትንንሽ ጉዳዮችን መደሰት ይጀምራል አንዲ ተራ ጫርቅ 200 ብር የምታወጣ ጫርቅ ለብሶ ለአራት ቀን ለሳምንት የሚቆይ ደስታ ማግኘት እንደውም አንዲ ጆናታን ምን ይላል ከጾመ አንድ በጣም ረጅም ሰዓት ከጾመ ምእመንና በጣም ብዙ ሀብት ካለው አንድ ግለሰብ እቺን የምታክል ዳቦ ሳትስፋክሽን የምትሰጠው ማንን ነው? ግልጽ ነው ማለት ነው። ስለዚህ ያለህበት ቦታ ያለህ ነገር አይደለም። ነገርየውን የምታከብርበት የስብእና ደረጃ ነው። ስብእና ካልተስተካከለ ምንም ነገር ብሰጥህ አይገባኝም ትላለህ። እንዳውም ለዲስትራክሽኑ ኃይል መፍጠር ነው መጨመር ነው። እኔን ለሚያጠፋው እኔ ውስጥ ላለው አካል ሲመቸይ ለማይወድ ወይም ዋትስ ኔክስት ያለ ማባራ ጥያቄ የሚጠይቀኝን ያንን አካል በገንዘብ በጸጋዎች ከውጭ ከነካካውት እሱ እየተቀበለ እኔ ለማጥፋት ነው የሚጠቀምበት። ከዚህ ፍት ስላችሁ ነው እዚህ አንገታቸው ድረስ ከዚህ አብጠው እንደዚህ የዲካቸውን ኮፍያ ማየት የማይችሉ አብታሞች አሉ። እነሱ አሁን ምንድነው እንዲያረጋቸው? ገንዘቡ በላያቸው ላይ ተሾመባቸው። የገንዘቡ ለነሱ ሪሶርስ አይደለም አበኛ ወይም ይሆን ጣላት ነው ውስጣቸው ላለው ጣላት ፋይናንስ ያደረጋ ካለ ቆጮን ስቲል ከያለሱ መኖር እንደማይችሉ ያስባሉ። ግን እሱ ደግሞ ያጠፋቸዋል ማለትውና ይገባኛል የሚለው ስታንዳርድ ለራሳችን ለመፍጠር ስብእናችን መጨመር ኳሊቲ መኖር አለበት። ስብእናችን ኳሊቲ ከሌለው ምንም ቦታ የትኛውንም ነገር ብናረክ ሺት የሆነ ስሜት ለራሳችን መስማቱ የማይቀር። at the same time ደግሞ በተቃራኒው ይሄ አይገባኝም የሚለውን መልካሙን ነገር አይገባኝም የሚለው ደግሞ ቀደም በተቃቀስኳቸው ምሳሌዎች መሰረት ልጅቷ ልጆቼ ዛጥዬ እኔ እዚህ ደስተኛ መሆን አይገባኝም ብላ ደስታዋን ትበድላለች። የምትበድለው ኤጎዋ ውጪ ስለሆነ በቃ ዋጋ ይከፈልኩላቸው አካላት ልጆቼ ናቸው እነሱን እንዴት ጥዬ እዚህ ኖራለሁ አለች። ለአመታት እኮ ከነሱ ጋር ኖራ ለነሱ ስትል የጠላቸውን ግለሰብ ታግሳ ኖራለች። ስለዚህ ለአመታት ታግሳል የኖረችላቸው ሰዎች አሁንም ለምን ኖርሽ ይሏታል። በሷ ሊና ውስጥ ነው እጭ ያረል አሁንም ለምን ደስ አለሽ እንደ ያኔው እንደ ተገረድሽባቸው አመታት ለምን እንደው አሁንም ደስታ የምታገኙ እንደዛው እኮ መቀጠል ነበረብሽ ነው የሚሏት። እና ይሄ አንዳንድ የእናቶች መከራ ሆኖ አይዋል የራሳቸውን ይወጥለው ለልጆቻቸው ነው የሚኖሩት። ይሄ ትክክል አይደለም። ልጆች በቃ የፈጣሪያቸው ናቸው እሱ ይጨነቅባቸዋል። ምን ይችላልን ያህል የሰብእና እንትን ምንድነው እርሾን ሰጣቸዋል ከዛ ያሳደጉ መሄድ እነሱ ፈንታ ነው። ከዛው እጪ ባለው አይመለከተንም። ምን አልባ ስላልወለድኩ ይሆናል ጀጅመንታል ይሆንኩት። ግን በኮንሰፕት ደረጃ ሰውነቴ ወይም ባህሪ የሚነግረኝ ምንድነው ልጆች የእግዚአብሔር ስጦታዎች ናቸው እንጂ የኛ ንብረት አይደለም። ስለዚህ በነሱ ላይ ባለቤት የሆነው አካል ይጨነቅበት ራሳቸውን ባለቤት ናቸው ይጨነቁ። ከዛው እጪ እኔ ማድረግ የምችለውን ካደረኩ በኋላ ከዛ በኋላ ያለው የራሳቸው ፈንታ ህይወታቸው ነው እንደፈለገ ማድረግ ይችላሉ። at the same time እኔም በነሱ ላይ ሰየለኝ መብታቸው ፍጹም የሆነ ነጻነት መከበር አለበት። እግዚአብሔር በለስን በልተው ከቤቱ ከገነት እስኪወጡ ድረስ ነጻነታቸውን እንዳከበረው የልጆች ነጻነት በቤተሰቦች መከበር አለበት። ያ ማለት ምንድነው? ምን ከፍልላቸው ነው ዋጋ ከከፈልን በኋላ ልንለቃቸው አይገባኝም የሚለውን ደስታ አይገባኝም የሚለውን ነገር ያዘችው እቺ ልጅ እዛ ጋር ያለው የልጆቹ ህይወት ስለሚያሳስባል። ስለዚህ ይገባኛል ማለት ያስፈልጋል። ግን በድርቅና ደግሞ ይገባኛል የሚሉ ሳይኮፓቶች አሉ። ጥቅም ሁሉ ደስታ ሁሉ ይገባኛል ብለው ያስባሉ ለራሳቸው እንትም ብለዋል። ይሄ ሰልፉን ስለሚያጠፉት ነው። ሰልፉን ማጥፋት ይቻላል ግን ብዙ ሪቹዋል ይፈልጋል እሱ ስቲል ሰልፉን ለማጥፋት ውስጣችን ያለው ነው። እና እሱን ያጠፉትና ይገባኛል ለሚሉት ሁሉንም ኮተት ይለቅማሉ። አይገባችሁም የሚላቸው ድምጽ ስለሌለ ሰብስበው ይደክማቸዋል። እነሱ 1 ሚሊዮን ቪው ኖሯቸው 600 እና 500 ሰው የሚያዩን አንድ ግለሰብ እንዴ ያጮልቀው ያሉ እቺንስ እንዴት ልሰዳት እንዴት ላገኛት እቺንም ወደኔ ማምጣት የምችልበት መንገድ ይኖር ቆይስ እሱ እኚህ 600 ሰዎች እንዴት ነው ያወራቸው
ምን ቢላቾ ነው እንደዚህ ይወደዱት ኦኬ እሺ እቺንም ጨምራታለሁ ብሎ እንደገና 1 ሚሊዮን 600 ሰው ያያቸዋል አሁንም አይረኩ ሌላም ሰው ጋር ያያሉ ኦኬ አቋርጥ ምሄ ሳይኮፓዝ ባህሪ ማለት ሁሉ ነገር ይገባኛል ይሄ ሁሉ ደስታ ሁሉ ይገባኛል ብሎ እንደማሰብ ይገባኛል የሚለው ኢን ዘ ሮንግ ዌይ ማለት አይገባኝም የሚሉ የተሳሳቱ ስብእና ባለቤቶችን ነገርኳችሁ ቅድም መጥፎ ጥሩ አይገባኝም ብለው የሚያስቡአሉ አዛ ደግሞ መልካሙ አይገባኝም ማለት የመጥፎ አይገባኝም ብለው የሚያስቡአሉ ለራሳቸው ነው የሚፈርዱት ስብእናቸውን ስናይ የሚፈረድባቸው ናቸው ላይክ ለምሳሌ ክርስቶስ ይገባዋል ወይ ያ ሞት እንትኖቹን ስናይ የክስ ፎርሙን ስናይ አይገባውም ግን አይገባኝም ብሎ ሞቱን ያሳልፍ ወይም ቢተው ለሁላችንም የሚሆን ህይወት ምናምን እንዲው ዶክትሪን ዋይዝ የተማርነው ነገር ይቀርብናል ዝም ብለ እንዳንድ ግለሰብ ነው ስለዚህ ላይፍ ላይ የማይገባንም ነገሮች ይደረጉብናል ግን ይገባኛል ብሎ እሱን ማሰብ ይሄ እኩይ የሆነው ነገር ሲደርስብን ይገባኛል እኔ ያ በኔ በኩል የሆነች ስንጥቃለች ያ ሰውዬ እኔን እንዲናገረኝ ይሄንን ነገር ለማጣት ጊዜን በአግባቡ አልተጠቀምኩም ሪሶርሶች ምን ነበሩ አቅሜ ይሄ ብቻ አይደለም ለምን ሰዎች ከሆነ ነገር ከምንም ተነስተው የሆነ ቦታ ደርሰዋል ስለዚህ የሆነች ሚሲንግ ሊንክ አለች እኔ ጋር እንዴት እሷን ላሟላት ብለው ሐላፊነትም ይወስዳሉ አይገባኝም ብለው መከራው ላይ ትኩረት አድርገው ከሚነጫነጩ ልክ እንደ ክርስቶስ በሱ አይነት አሪያ ኦኬ ከኔ የተነሳ ነው in a sense እሱ ከኔ የተነሳ ነው ብሎ ነው ሳይሆን ከርስ አላረገም የሆነ የሚያረጉትን አያቁም አለ እንጂ ስላደረጉብኝ ብሎ እንዴት ይሄ አይገባኝም ብሎ ሲኛማኝም ሲያለቃቅስ አላየ ነው እኚህኞቹ ለቃ ይደረሰባቸው በሙሉ እንትን አርገው የሆነ ኢምብሬስ አድርገው ከዛ እኔ ጋር ነው ቀዳዳው ይያሉ ቀዳዳዎቹን በመድፈን የሆኑ ነገሮችን አቮይድ በማድረግ የሆኑ ነገሮችን በመጨመር ራሳቸውን ያበለጽጋሉ እንጂ አይገባኝም ይሄ እንዴት ይገባኛል ይያሉ ድረታቸውን ሲመጡ አይኖር እንዳውም ከኔ ተነሳ ነው ይያሉ ነው ማሰብ ያለባቸው ኢትዮጵያን ይላል ግሩም ዘነበ ኢትዮጵያ ሆነ መጻፍ ላይ ተቅሶ ነው እሱ ስላንቀላፋች ነው ዓለም እንደዚህ ሆነችው ስላልች አንዲት የውጭ ጻፊ ኢትዮጵያ እንኳን ለዓለም ለራሷም የምትቶ የሚሆን ነገር አጣለች አሁን ፋክቱን እንይ ካለ እንደው ማብይ ምን አለ ሰሞኑ ለማኞች ለማኝናት እኮ ኢትዮጵያ ምን አይላል በሲዳምኛ ለምን ተጀመረ ያልሽው ስተት ነው ኢትዮጵያ ለማኝ ሀገር ነች ለማኝ ደጅጠኝ ለማኝ ሀገር ውስጥ የኖርሻውን ሲዳማ ለምን እንት ያለሽ በቃ በደንብ እየታወረ ምንም ነገር የለም አልታየው ይያለ ዮሴፍን ሆነብኝ ማለት ዮሴፍን አይደለም ይሆን ዮሴፍን እስር ቤት ውስጥ የሚያየው ሰው ሆነ ዮሴፍ እስር ቤት የገባው በጲጢፋራ ሚስት በኩል እዛ ጋር ብቻ ስቶሪውን እናይ ከሆነ ይወጡ አበቃለት እኮ ይሄ በቃ ወደቅኩኝ ተጣልኩኝ ማለት ነበረበት እዮብን እንደዛ ሁሉ ነገር አልቆበት እዛ ስጋው በቁስል ተብላሽቶ የሚያይ ሰው ነው የሚመስለው አሁን በቃ ይሄው እዮብ እኮ አበቃለት ይላል መንገዱን እንትኑን ሳትጨርሰው ፋክት ብቻ ነው ይሄ እንጂ ሪያሊቲ አይደለም ሙሉ መልኩን ተጋርዶብሃልና ለማኝ ይያልከ ምትመራትን አገር ለማኝ ይያልከ ምትናገርበት እንትን የሞራል ደረጃው ከየት እንደሚመጣ አላቅም ብቻ ልክ እንደ ፈርዖን ትቢት ውስጥ ገብቷል አባት አንድ መሪ ለህዝቡ አባት እና ህዝቦቹ ለማኝ ቢሆኑ ራሱን ነው ተጠያቂ የሚያደርገው ራሱን ተጠያቂ አድርጎ ምንድነው ህዝቦቼ የሆኑት ምንድነው ለልመና ያደረሳቸው እኔ አላየሁት እና እነሱ ያዩት ምንድነው የፐርስፔክቲቭ ችግር እንዳይኖር እኔ የሰራው እንደሆነ ነው የሚሰማኝ ሰው ደግሞ ልመና ላይ ወድቋል ስለዚህ እኔ እነሱን ሆኜ እኔ በእነሱ ፈንታ ለምናለሁ እንጂ ህዝቦች አይለምኑም ብሎ ሐላፊነት ወስዶ ምንድን ያደረኩት ብሎ ተጨማሪ ሪሰርች ተጨማሪ ይፈርት እንጂ ያንኑ ፋክት አንስቶ አገሩን የሚመራትን አገርና ህዝቦቹን አይዘልፍም ለማኝ ያለ
እና ኢትዮጵያ ለዓለምም የሚበጅ ኮንሺየስነስ ወይም ተስፋ ያላት ሀገር እንደሆነች ነው ብዙ ፋክቶች የሚያሳዩ። ክርስቶስ እየሞተ ያድን ነበር ከጎኑ ወጣው ሀ ብሎ አንድ ተነጥሎ የሚያይሰው ወይ ራሱ አብይ ቢሆን እየሞተ ይሄው ህይወት ነኝ የሚለው ሞተ ሟች ነው ሊለው ታው ታው እዛው ጋር ብቻ አትየው ሙሉ ሪያሊቲው ነው ጀጅ ያደረክ ነው የማይሆን ታይሚንግ ላይ ልክ እስቲ አንተም ሙረድ አምላክ ሆንክ እኛንም አድነን ምናምን እንዳሉት ሰዎች አይደለም ሙሉ ስቶሪውን አላየህም ሪያሊቲው ተጋርዶብሃል ፋክት ነው ያያየህ ጠምቶታል ራቁቱን ነው ታርዟል አምላኬ ሆይ ለምን ተውከኝ ይላል አው በቃ ያቺን ነጠላ ብቻ ነገር ያስካት ምንም ሌየር የለውም በቃ ህይወትህ ያቺ ብቻ ነው ስለዚህ በፋክቱ ብቻ እንዳኝ ለሁሉ የሚሆን ተስፋና ሪያሊቲ ያላት ሀገር ናት ኤኒዌይስ ለማኝ ብለ ይጥራትና እሱ ራሳቸውን የደረሰባቸው ነገር ኢምብረስ አድርገው ከኔ ተነሳ ነው ሰዎች እንዲሆኑት ከኔ ተነሳ እኔ ስለሰነፍኩ ነው እኔ ሆነ ነገር ስላላረኩኝ ነው እንዴ በስቶሪ እኮ አቃለው ይሆን አንድ ግለሰብ ይሄ ሁሉ ነገር እንዳደረገ በሱ እድሜና በሱ ቦታ በዚች ትንሽዬ ሪሶርስ የማይመጥን ስራ ይሰሩ ዓለም ብዙ ጀግኖች አሏት ከነሱ መካከል የአንዱ ስቶሪ ለምን ይሄን ያልሆነ ምንድነው የሆነ ነገር ሂንደር ይጋርደኝ ያለው የከለከለኝ መስዋዕት ያንሶ ነው ምንድነው ያደረኩት ይያለ ሰው ኃላፊነት ወስዶ ኢምብሬስ አድርጎ አይገባኝ ምናም ብሎ ከመአለቃቀስ ከኔ ተነሳ ነው ብሎ ኃላፊነት ወስዶ የሚሰራ ሰው ደግሞ በእነዚህ አይገባኝም ብለው ደስታቸውን ከሚገፉት ተቃራኒ ሆኖ ክስ ይሆናል በእነዚህ ላይ እና አይገባኝም ብለው ደግሞ ይገባኛል ብለው ደግሞ ሁሉን ነገር የሚለቃቅሙ ደግሞ ሳይኮፓዞች አሉ እንዳልኳችሁ ቅድም ይህ ብለው አጭር ነገር ላውራ ብዬ ነው ያብይም ጉዳይ ትንሽ ከንክሎኝ ነበር በቃ ሻሎም